كل ضامن ومورد من تعطش للهداية. ተመልካቾቻችን ነው ተመልሰን መጥተናል አልማሂር ዓለም አቀፍ ኢትዮጵያና ትልዳ ኢትዮጵያን ኦንላይን ቁርአን ውድድር ላይ እንገኛለን مرحبا ያው እንደተለመደው እንግዲህ ቀደም ሲል ተመልክተን የመጣነው የቁርአን ህፍዝ ውድድር ነው እንዴት ነበር የቁርአን ህፍዝ ውድድር እንዴት ያያችሁት የትኛው አስተመቻችሁ ሐሳብ አስተያየታችሁን አስቀምጡልን مرحبا ያው ሲቀጥል ደግሞ ምን መለከታው የቁርአን ህፍዝ ተወዳዳሪዎች ናቸው በህፍዝ ሳይሆን አፍወን የቁርአን ድምጽ ተወዳዳሪዎች ናቸው ቁርአንን አስውቦ መቅራትና በሚያምር በቆንጆ ድምጽ መቅራት ደረጃ የትኛው የተሻለ ይቀራል የሚለውን የምንመለከትበት የውድድር ዘርፍ ነው የሚሆነው ለዛም የቁርአን ድምጽ ተወዳዳሪዎችን ተመልክተን እንገናኛለን መልካም ጊዜ ይሁንላችሁ ትርቲን ገኛት ያኑ ባረከላሁ ፊኩም ሆድፍተ ተከኛ ትርቲ ሰገንታ ድርጉሚ ሰገለቲ ድርጉሚ የቁርአን ህፍዝ ትምሪ ወለት ዲብኒ ጅራ ቲቪ ሃሚልተን ቲቪ ዳዋ ሃሩን ሚዲያን ኢንሻአላሁ ተዓላ በሊናን ከነሲን ብራንጋሁ ድርጉሚ ቁርአን አልማሂር ቲፉፋ ትርቲ ጋሪ بالوحيين إشراق البرايا ويقوى السد في وجه الغوايا إلى الرحمن يممنا المطايا كتاب الله منهل كل ضام ومورد من تعطش للهدايا أعوذ بالله من الشيطان الرجيم ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم وأفئدتهم هواء وأنذر الناس يوم يأتيهم العذاب فيقول الذين ظلموا ربنا أخرنا إلى أجل قريب نجب دعوتك ونتبع الرسل أولم تكونوا أقسمتم من قبل ما لكم من زوال وسكنتم في مساكن الذين ظلموا أنفسهم وتبين لكم كيف فعلنا بهم وضربنا لكم الأمثال وقد مكروا مكرهم وعند الله مكرهم وإن كان مكرهم لتزول منه الجبال يا مفتاح ما شاء الله بالوحيين إشراق البرايا ويقوى السد في وجه الغوايا بالوحيين إشراق البرايا ويقوى السد في وجه الغوايا إلى الرحمن يممنا المطايا كتاب الله منهل كل ضام ومورد من تعطش للهدايا هكما نعلم أغنيت ودوج هاجر من كراتت تاريك هنا عمين عطاك علي هوسبيتال የካፒታልም ደባላችሁ ባለሙያዎችና ዘመናዊ በሆኑ የህክምና መገልገያ መሳሪያዎች በመታገዝ ዓለም አቀፍ ደረጃውን የጠበቀ ዘመናዊ ህክምና ለ24 ሰዓት በመስጠት ላይ እንገኛለን። የተመላላሽ ህክምና በሁሉም የህክምና ዘርፎች ጽዱና ደረጃቸውን በጠበቁ የህሙማን መኝታ ክፍሎች የጨጓራ አንጀትና ጉበት የቪዲዮ ኢንዶስኮፒና ኮሎኖስኮፒ የጭንቅላት ቀዶ ህክምና የአጥንት የኩላሊት ጥበት ዳያሊሲስ የእናቶች እርግዝና ክትትልና ወሊድ የህፃናት ህክምና የጽኑ ህሙማን አይሲዩ ህክምና ያለ እድሜያቸው ለተወለዱ የጨቅላ ህፃናት ኤንአይሲዩ አርቲፊሻል መተንፈሻ ቬንትሌተር የድንገተኛ የነርቭ የካንሰር ህክምና እንደዚሁም በዘመናዊ መሳሪያና ቴክኖሎጂ የታገዘ የጥርስና አይን ህክምና የዕለት ተዕለት ስራችን ነው የተቀላጠፈ አገልግሎት እንክብካቤ ሙያዊ ስነ ምግባርና ጥራት መለያችን ናቸው ዓለም አቀፍ ዕውቅና ያለው የላቦራቶሪ የሲቲ ስካን የፎርዲ አልትራሳውንድ የዲጂታል ኤክስሬይ የኢኮካርዲዮግራፊ የልብ ምርመራ አምቡላቶሪ ኢሲጂን ጨምሮ አገልግሎት እንሰጣለን ለድርጅቶች የዱቤ ህክምና አገልግሎት በተመጣጣኝ ዋጋ
ማየት ማመን ነው ይምጡ በአገልግሎታችን ይረካሉ ጤናን እናስቀድማለን አድራሻ ልደታ አብነት ኮካኮላ አጠገብ ስልክ 0947 10 10 10 ወይም 80 80 አሚን አጠቃላይ ሆስፒታል አልሞሃ የልብስ ስፌት አገልግሎት የተለያዩ ዲዛይን ያላቸው ልብሶችን መግዛት ይፈልጋሉ? እንግዲያውስ ወደ አልሞሃ የልብስ ስፌት አገልግሎት ብቅ ይበሉ። አልሞሃ ላይ መተው ምን አተው? የተለያዩ ዲዛይን ያላቸው ጀለቢያዎች፣ ካፖርቶች፣ አብያና ጅልባቦች እንዲሁም ለሰርግና ለተለያዩ ፕሮግራሞች የሚማርኩ ልብሶችን በትዕዛዝ እንሰራለን። በብዛት ወስዳችሁ ማከፋፈል ለምትፈልጉ ታላቅናሽ እናደርጋለን። አድራሻችን ጀመሁለት ሰይዳሲን ህንጻ ከንግድ ባንክ አጠገብ አንደኛ ፎቅ። ለበለጠ መረጃ በስልክ ቁጥራችን 0988 57 6782 ላይ ይደውሉ። አልሞሃ የልብስ ስፌት አገልግሎት። ቱም ያ ሐቢቢ ፈዓለቱን ያሰላ الوحيين إشراق البرايا ويقوى السد في وجه الغوايا إلى الرحمن يمن المطايا كتاب الله منهل كل ضام ومورد